ቴን ዋት ሲሪቢትን ኬቨርስተን ካካንታንት ካ ማጋሪ ቴሌቪዥን ዴስ አውሚዮ ፕሮግራም ዴስ ናካንቶይስ ታምትንስ ቴርትኖ ፕሮግራም አዊ በረሰው ቺሲንግ ሲ ኢንጃብሪ ኬቴ ሙቺሲንግ ሲ ሾካስነስ አምፕልታክ እንግዲ ዴስ በደራ ዝኩዩ ሰችግሮ ኸንስ መንግስት ዝኩት ኮንደሚኒ ማሮኪ ይጋሪ ቺ ምኑ ግቢትንስ ሜቴቴን ምኾይንስ ታምሳማ ጋር አገስታው ያገስጉ ይጋሪ ዝኩት ግንካ ፍሹኑ ሰዓት ደምቦስታ መመረሲ ፋኑላ ዝኩንስ ዝኩኒ ለኸሳንቲ ቺግሮ ታምሳማ ጋር አገስታው አሁን ወክሬቲ ዲክሱን ሰ ፕሮግራሙን ተይስታም ትምስ ያርተርተና ኩሩቂ ፕሮግራሙ አሪ ደግስቴ ክርት ጂንግ ሲፍታንታ እንጉስትራ አብርተ ጂንግ ሲፋን እንጃቢሪ ከቴሙች ሲንግሲ ዜሮ ላንጋ ከበሊው ይጋሪ ዝኩቲንግ ነሃዳ ዝኩሞ ጀመሩን ደስ ላንጋ ሜታሪስ ጃላ ቼፍሱንኩ ከበሊኩ ዝኳንትካ መንግስት ዝኩቲንግ ነው ሰችግሮ ኸይንስ ሜቴቴሪንግ ኸይሚስ ምፕልታ ቆቴ ከምስታንትካ ቻዋሽኒላ ንንካው ቺቲንግታው ደምብስታ ሜመሪ ቴጌቨርስታው ሊግሙስ ዝኩቲው ዘራሙሪዳ ሊሊትንኩ አጋፍካ ቸውካ ኮንደሚኒየሙ ዘራሙሪዳ ፔቼምስታኑስታ ክሬቴ ዲክሳና ሰፍቲ ታንካርስ ኮሽን ትበቱይ አንድ ሰፍቲ ተንከራ አንስኪ ማኪና ምጽ ካመጊ አንስኪ ካነ ፓርት ካመጊ ላናነከ ስለ ሰገዳ ሰፍቲ ተንከራ ሽንት በተ ጉሽካማ ኮረ ሽውሰ ትራፊክ ሽውሰ ናቶ ትራፊክ አንዳ ገደለ ጽክ ካመጊ አንኪ ሰገደ ገፈራ ማጊ ፋማጊ አጋቶላ ኪ ሰፍቲ ተንከራ ዝቋነስ አጋቶላ አንቶቲ አግናን ሽት አኸሪ አጎይን ተመጊ አከ በተበተመጊ ና ኪ ቆርናው ሰፈናው ሰፍቲናና እንድ ሰፈርስኪ ለከኩን ኩዝኩና ኸሪስ ነካማ ንይቆሳ ክራይት እንደስ ኩንኩ ሽላብ ዘኝ እንደከተም ዳዝ ኩን ኩን ዳ ኮንደሚኒየም ነስ ኩን ኳቀይ ምንከስራተንካ ምንግሚ ከሚ ከምኑንሳ ክራይስስ ኩን አይስኪ ባላበት ከከዝ ኳላኪ ክራይስ ከም ምንሳ አብዛኝ ምንከስራተን አንኪኒ ሲኛ ሸፈኔ ሙታተኪ ሜፍቲያ ነታ ናክስ ካይናና ሹግን ሲጂኒ ፈረስስ ተማ ፈረምስቶሳ ካንቲባጊንተን ፈራጉስ ፈረስተልናማ ሜፍቲኪ ያለማ አብረ እንክራን ኩይ አብረ ዝቃን ኩይ አብረ ቱትማን ኩይ ከመጊና ኪ አክለው ዝትናና ና ኪ መንግስ ስላጉነይ መንግስ ቆነና አስብና ለኪ ወሻሻ ወጋገድ ህብረተሰቡ ጥሩ እንፍልታቅ ታሚ ኩፕታማ ቱስተው በቲዳ ዝጉንግዳ ችግር ዝኮ ምክንያቲኪ ኩፕቱኑ ሰታሚ ከማኒ ያጌ ከመዝጉና ማታ ላይ ነው አምጥተው የሚደፉት ታል ዝኮ ቆሻሺ ዝኮ ሽንን ኢዳ ደግረ ሽንት ቤቶ ተከምስታን አንሳሪ አንግሽን ሳሪ ስልከ ለገሰልኩይ በበሽት ሳገ ጋለት ስታምግስኩ ነው በኮንዶሚኒየምና በኮንዶሚኒየም ቤቶች መካከለ ያለው ስፔስ ወይም ደግሞ ይሄ መተላለፊያ መንገድ በተለያየ እንትኖች መዘጋታቸው ነው። በግለሰቦች ኮንደሚኒየም ውስጣ ኮንደሚኒየሙ ክችስ ፈፈንግታው ናሪሲ በትዳንገነው ግቢትንስ ፑልንግናሳ ሙዝንግናሳ ስታ ዝቅትንግናሳ ክራይትንግሴ ከማ ፈፈንግስ ቼጌርስትና ፈፈንግስ ፋናኒ እንግርስ ዞርናናንግናቱናው ትሺንግናሳ ክለ ክችክቻ ቴኬምስትናቲንታ ወሴንስቱንኩ አቅስ እምስቱንኩ አቅንስ ቱስታውስ ቴኬምስትንስ ካሊናያላ እንዴስ ድምክና እንግርዳ ካንትስታው አምሎ ብቲ ሰራስሪስ እንግርቲ ስታማ ተርቶ ያገስጉ በትያ ገላገላ ማጋግስተው ጻሜ ዝጉጺ ያጋማህ አገላገላው በተጨማሪም ደግሞ ግሪኔሪያ የምታዩት ግሪኔሪያ ለህፃናት መጫወቻ ያገለግል አይደለም ለሚያገለግለው ለቆሻሻ መጣያ ነው ጋፊ ዳደስ ፌቴምስቱንኩ ዲብካክላ አምፕልታክዳ ኸሳንቲ ቺግሮ ፌቴር ካማግናና ከበሊኩ ዝቋንትካ ታምቦ ቺግር ነጅዳ ሆቴልኪ ሰራስሪ ደስተውሳ ሙዚቃ ደሰን ኩሳኪን ቺግር ሸቃኪ ቆራቴታ ሙዚቃኪ ኮያማጊ አግባባጋት ማነርስ ቆደብትራ ኮያማጂ ይርሳል ነው ሰራስሪክ ደስንስ ካለያ ሰራስሪክ ገም ተተንስላ አፍረን ክርተካለያ ኮሻሽ ከረካረ ማጂ አከለ ታምባኑ ላሲ አስመስኪ እንስኪ ንስኪ ቁንስ ምስጥቀማ ናት ሲገርስ ከምዝቀ ሽታል ለህፃን ድኬ ገሪ ዝከው አግንስ ሰራስሪ ፋይን ታንክራ ላኪ አንድ በቲኪላ ሰራስሪ ፈተግናን ታስተማ ባይስተቀምሉ ብትያ ቁናስተማ ቁሩኪ ያዋ ሰራስሪ ትልካኪ ያቁንሳ ድምሶንሺ ከማኒ ጋር ደሳንኮ ሳታ ሶልቲ ሳታ ሲኒ ድምጽን ቋቃኒሳ ኪን ኪን ክናን ጀርካ እዚህ ጋር መታያቸው በሙሉ እንትኖች የሌባ መደበቂያው ነው እነዚህ እንትኖች ማታ ማታ በነጻነት ዙሪያ እንደ አንግርዳ ካንትስታን ኩግ አፍካንንካ ዳዲሪው ቤፍትስካ ያረካ ከምዘታ ኔታኔት ስንግን ሾቱንስ ካሊስታላ አይ ዝኮር አርሞኪላ አቅንስ ካሊስታላ እሊውስን ሽክላ ሙዝንንካ ጻንኩት ማንዲስቱንኩ ጋቲንኩ አቅንስ ህንጻ ባሳባስ ጻማጊ ህንጻ ዳ ኬሴቶ ታምሳ አቅንስ ቻማቻ ደሬሜስቴ ናናጊ
ስጋት አጋዳር ዝኩኖክ ሸታል በዛ ላይ ይበሰብሳል ህንጻዎቹን ይበሰብሱ ስላሉ እሱም ለኛ አሁን ቤታችን ሊደረመስ ይችላል ይያለ ስጋት ላይ ነው ያለው ብቲ ብታዳ ጻሜ ዝኩንስታ ጋፊ ዳድስ ግብስቱን ኩቻኺንካ ምፕልታ ቁቲንዳ ታምጻኑሳ ከሴቶ እንጃቤሪ ከተሙቺ ጽንጽ ቲኑ ማንዲንጋ ጽፈትግናዳ ሃይጁንስታ መግቡ ጽንኩቱ አኩዴክቱ ቼፍንጋንቲ ሲፋውስ ተሪቲንጻና መጥፎ ሽታ የሚያስከትሉ የቆሻሻ አይነቶች ለመተንፈሻ አካል በሽታ የ ነው የሚጋለጡት ድከ ግሪያያ ጋንኩ ጻሚ ኳይኔትካ ቲኒፊስቲ አካል ኩቁንዝካስ ቲኪጻና ሊውኪ ጻሚ ብቲ ብታዳ ዝጉስታው ያጎኒጊ ጽንጻ ፍጥሬ ተሰሩብታው ጻሚ አግስታው ዙራ ሙሪዳክ እናግንስ እንብልታቅ እንጁኪው ቁንዚ ስምስትንስ አሜቾ ሳያሪኔ ፌቴሪ መክናየትኪ ጽንጻ ሩብቶ ጋንኒ ቁንዚ እንብልደስ ሊሾ ፌፌንስ አሜቾ ሳያሪኔ ፌቴሪን ንኛክ አቱም ዝምብተራባ ማለት በሽታ ካንደኛ ወደ አንደኛው እንዲተላለፍ ምቹ ሁኔታ መፍጠር ማለት ነው ስለሆነ ማለት ነው እንጃቤሪ ከቴሙ ቺቲንግሲ ከቴሙ ለማት ንንካው ኮንስትራክሽን ትቤትንናስኩ ኦማይቴንካክላ እንፕልታ ዲግሱኑ ክሬቲስ ሲፋውስ ተዙርሜካ እንሳ ችግሩ አይይሲ ዝኩንኩስ አጠቃላይ ስኒዳ የጋሪን ዝኩቲንግንዳ ዝኩንኩሳ ሳባሳውና ነው ተያይሲ ማጂ ክላት ኮሜ ጋሽና አንታ ጻራናና ቸገርስነው አጉዳ ዝኩንኩ ኩክሬዳ ዝኩንኩ ጻሰ ካመጊ አጉዳ ዝኩንኩ እንግዲ አረንጓዴ ያጋና ስራስሪኪ ፋይንታ እንክሪካም ኮሳንክራኖ በቃ ፋይታ ዝነልስታኑ ደቃ ዲቪያኸኒ አናን ባንተ እኒ ናይስተ ክራይቴ ካማ ኸንሳስ ከም ዝኩኑይ ንሳይ ጆን ኩያቂ ሊዩደን እንዳ ዝኩኑይ ናይሱዳ ንሳይ ክራይቴ ካማ ብሮ ቱ የግቴ ከም ዝኩኑ አናን ባንተ እኒ እንዳ ጆይ ካማ ዝኩና ኸን ካማ ዝኩን ኩያቂ በጣም ስጉድስት ካም ዝኩና ለቃቂ ምንጭካ ጉድስታኒሲ ለቃካ ተተካም ከዝኩና ተከምስናና ንኩ አንያክ ጉደካም ግዝኩንኩ ያኔ ምንጭካ ቆ አናግን ባንታ እንፍልዳ ሳባሳብናን ሹዋታም ዳውንሲ እትሴካማ ማይሱሳ ንጹሃ ሴካማ እንዳ ግብስቶንግን ካንተስተውዝኩ ንግን ሽ ካንተስተውንግኒ ህገወጥስ ግብስቷ እንዳ እንዳማለግ ኒ ዚቪኒንግና ራሱ ማንዳንቲንግና ለራሱ ግብስተን ኢስታላስታዊ ኒሳ መመሪዝ ቀዋ አናግንሲ እንዳ ዘይከስኩኒ ስቶራኪ ዘይከማ አካን ኮርሰ ዘይከማ ማድቤተ ዘይከማ ሽንትቤቶጊ ብትራክሽ ከመዝኩኒ እንዴ ወላ ማድቤትከ ሽንትቤትከ አምፕረዝከ ንንግብስቱ ሰኸኒ አሰቴከ ምስተምዝኩስ ኩሲ አሳልስ ተክመስ ዘይከው ከመ ሽንትቤቱ ሰና ኩሽንግናሳ ማድቤቶ ልስ ዘይከው ከመ እንዳ ብትራክተከ ምስተም ግዝኩኑ እን ብትከን ሽክለ ሰራስሪ ሲያው እንከርሲ ፈታሲ ያንባንተ እንሴከ በጣም ሳቢለሽ ሰማዝከውን ብቲ እንዴ ካለካል ንሲ እንደ ህገወጥ ክለ ግብስታት ተሰውናሽ ነው ግብስታት ተሰውና ናናኒ ጋራ ገር ካማንዲ ናኒ ጋራ ግብይቱ ነው እንሽክለ እን አብራዝ ኩትሲግኒ ሚትቲ ናቴሾ ሳርሽዮ አሳቱቲ ናቴሾ ሳ ጋራ ቦራ ወርካማጊ ግምባቲራ ከለ ጉራቶ ታምሳውስ ዲብሲ አዶሚስ እና መዶሽስ ታስካማጊ ፈረት ካማጊ ዳዶ ቢሮፍሹ ነው ያነሲ አንግማንታ ገር ካኮቲተር ናኒ ጋራ እንሳስ ካማጊ ዝኩኑ ሳሜ እነዚህ ጋር መሬት ከውጭ ከማ እንዴ ዙርት ከማ አብይለት ወደ ካስ ከመዝገ ነው እንዴ ዙር ዙረማ ያው ነው ይሱክላ ደም ሲሆን ግን ዘፈት ትርን ችግር ዝቆች ሆኒ እብረት ሰብ ድክለ ዙራ መንሽ ሁለ ችግር ዝቆ እስታም ያግባብስ ንጻሚ ዝግስታኒ ዙራ መንይዳ ችግር ፈተራ ሆኒ ቲንዳ ኪንዳኪ ገነ ዘብስታማ እንዴ ስትሪቱን ኩስ ማብረት ካስ ወሰን ስቶር ቢትር ካስ ከማ ነቴ እንደ ወሰን ስቶር ሰገን ደብከያማ አካቪኪ ክርቲስታማ ንስራስክሽና ኪለልስቶ በቲክ ንጹ ኸያታ እብረትሰብ ኪላ ኒውሳ ባኔ ንይስ ተብረትሰብ ሙሽየ ግንሰተ ሙሪስዎች ኦኬ ዙርካመን ጉጃን ኩናያ መዘገያ ቁሻው ከመጊ ፌስታልስተ መደብሪት የገም ግዝገበየነ እኒ ዙር ዙራማ ችግሮ ፌተራ ማይዳ እብረትሰብ ዳኪላ ችግሮ ፌተራ ንይዳ ኪላ አሁን መልካም አስተራር ችግራ ያ መጀመሪያ ላይ መንግስት ይሄንን በይልን ዱሮ አባላምቴ መንግስት የጋሪ ተሽንገናሳ ግቢታስኩኒጊ እንታኮ ችግር ፈቴርስ ታላኪሽሮ ካስናኒ ጋራጋራ ተሽንገናሳ ግቢታን እስተኖጋ አንዴስ ፋሊንጋ ኩትኒ ፌሬስታን እስተኖጋ ኪንዲኪ ፌሬስቱጋ ግራቪቲኒኪ ካንቴኑስታ ፌሬስታላኪ ፓምፕ ሲስተማ ግቢትስተጋ ንንዳግ ቻሪንገናሳ ቴኬምስታኑ ሰራቹ ለፓምፕ ነው መቀመጫ የተሰራች እሱ ውስጥ ግን ገብታ ብታይ ሽንት ቤት ነው የሚጸዳዱበት። ሽንታቸውን ይሸናሉ፣ ሰገራ ይጠቀማሉ እና ያለው ሽታ የምታዩት ነው ይሄ። በቃ ሰፈራ ነው ጽዳት ዘኒ እነሱ ሰፈር ካቂ ጽዳት ዘኒ ነው እነዚህ ማንዲናስ ክንስ እንትን እንትን ክራይ ተቁዝቆ
መንገስራትና ክራይተ መንገስክራትና ዘስራትና ወላ ወሰቆ ኮንዶሚኒየም አን መንገስራትኒ ቻባተ ተካሰ ዛን ክራይ ወቀስኮ ናማጊ የጋም ኮሸሽ ክፍስ እነጂ ነበርካ መንገስራት ከዝ ጀኑዋ ወሰንካ ክኪ አኔ አኪቆሎ ኮተተር ምና ነጊ ንስተ ኮሸሽ ከት ስነጋሪስ ገነኒ ክራይተ ተክሲ ኮተተር ነው ካሊና ያላኪ መንገስኪ ኮተተር ነዋ እነጂ ኮተተር ነው ተነቆ ዳሜና ነፍናሚኪ በቃ ግማር ተስተራ አስተናናጊ በቃ ንሽካ ፈንስተናና መንግስት ደስኪ መፍተክ ተናላኪ የስጋ ተረፈ ምርቱን የሚያሰግዱ ድርጅት ባለቤቶች ጉብኝቱን ወቅቱን የተጠበቀ ጉብኝት እናደርጋለን። እሺው ሳፊት ጌጌው ጻንኩ እሺው እንግነየን ካ ወቅቱ ማንዶርሳ ጉብኝን የጸውኒ ያሬስጉ ሚንች ጻሚ ኩፓኒ ጻሚ ጉሻንኩ ማቤርካ ወቅትስ ጉሻኑላ ይጉኒጊ እንና ጋዳ ጋሪዋግንስ ፈሽካማ ክብጽን ይጓላ እንኖጂ ኩትሲ ኸይጁኑሳ ዴምቦ ስራሲውንስ አባላምቲ ዳ ኩስኒስቴ ሲፍስናናኪ ቲንኪክ ጽደብዳ በይኔ አለሊ ዳኪ ኪቲኔ እንኮርስቶ ሳከታቶ ቴግባራዋት ሲውኔ ኪቲኑኮ አክኪላ ዝኩና ማስተቀቂያ ደብዳቤ ሰጥቷል። መጨረሻ ላይ ቁጣት ነው የተቀመጠው። ቁጣት ተግባራዊ አድርገናል። የቀጣነውም የድርጅቶች ባለቤቶች አሉ። አንኒ ሳፈረትስንስ እንሽ ደብዳቤ ከላው ላስተምሰናስኖዋ ላንኒ ሹገን ደብዳቤ ታምባውዝ ከዋ ኩላስጊ እንኑ ወስቸፈሲ አኔ አራስ ኮኩሲ ገብረሃይል ኪንሽ ፈናፈና ጂጽሙ ላንገታ ደስ ፋውዝኮ ላንገታ ሴክተር መስሪንግና ደስ አኒ ደስ ግፊተናማ ናሪ ካሎ ገብረሃይልስኮ አንሳ ሜራውን ሽክላ ኒዮ ሰካሎ አሾ አኒ ጊወቃ እን ትሊ ላንጋ ሜትሪስን ሽበርሽው ረሰናት ጊ ቤቲቴን ስታባ እንዳማላ ገብረሃይል ጂተሞ አንተ ቴሪተሞ ወላኪናካ ኒያቂ ወላጊ ጂስታ መቃስካውናካ እንደ ቶማ ፈረጻው ጀማናንሳ አይ ፈረጻው ምናምናው ክላዝኮ እንጂ ፈረሰስ እናና ደብዳቤ ክላሳፊና የበላይ ካድሲ አን ንሽክላ እንስብቴ ይያላኪ አያቂ በላይ ካድሲ ንሽከንቲባ ኪዝኮ አገልግሎት ጽፈት ግን አንገ ማንሳ ፈረሳ ተጻፋያዊ አንስ ከንቲባ ንሽክላ አደረጅን ጻሚ ሰብሳቢ አንይ ሰብሳቢ አንባንታ አደረጅን ጻማ እንዲቭ ፈጨምስታ ተጻያዊ ንሽዮ ከንቲባ ጽፈት ግን እንጃቢሪ ከተሙ ቺንግቲው ከተሙ ለማተስታ እንንካው ኮንስትራክሽን አገልግሎት ጽፈትና ሶት ተክትሪ ስራ አስኪያጅ አቶ ንብረት አበራ ችግር ፌቴሪስትሞ አምናይካማ ችግሮ ኸንስክላ ምፕልታቅሊ ካቤቲንግቲካማ ኩስንጋሽኒላ ምፕልታቁ ካንቲ ሸውቲ ፌቴሪስት ቆልክስኩቲ ኪስስትንስ ካሊስታያላ ናኒስ ዙማና ኤምሳክኑኸ ጉዳይ ስቴት ላኪ ያዲ ገብክላ ያውን ክሬቲሳ ሰቢሮ ኸስታ ጹፍስ ደምብሲካማ ሚልኬቲካማ ኖይክላ አሁንች ምን ነበና ያከ መረጀ ሰበሰብናና አኒ ደቦቲ ደካናን ከበሊ ልጊ ያከናና ጉዳይ ሚልኬታው ልጊ ያከናና አዌን ስናና አኒ ሰፈሩጊ አዌን ስና አዌን ስናና ነው ኢንቨስት ምን ስናና ስራት ስነ ሲውና አንሽኑ አክም ድጃ ላይ አሁን ኒያቂን አጂዳን ውስጥ ኒያ ኬንድ ካናን ውስጥ ኬንድ ከንደ ተተካማ ጋንኩ ናን ውስጥ አግት ከክለ ኒያም በገነን ካረ ከመን ኒያቂ ሽንደ ቤቶኩ ያንደ በቲ ደኩክሪዳ ግሪን ስራ ስሩ ድንክርሲ ደግቪ ቴካ ማድቤቶኪ ኩክሪ ደናረንጋ ረግቪ ቴካ እንደው ዶርሙ ክራይሴ ከነን ኩጊስኩን ነን ታኮች ግርዝኮ ሰከንቲ ባግሽት ጉዳይ ያቅ እሰ ጉዳይ ፈቸሙን ኩሰሚሽክላ ላንግኒ ሹኸኒ ወይን ስናኒ ወይን ስነን ጋር ኩንጉጃኒ ግብራይልስ ኪትሳፊ ፌሬሳት ግብራይልስ ጊሰጊ ጻፊና ሰፈሪት ሙስኩቲና ኩዚንሽክላ ዝክሩንጎ ወክት ንሽክላ ቸጋሪ ያጋኒ ትሌ መረጋጋት ያረን ቡና ነጉኖ ይባን ወይ ዘላኪ መፍቴ እነቺውስ ገንዴ ሰበሰብ ከመን ፍለኩሽ ሰነ ገንዴን ኩሽ ሰነ እንዳ አን ገንዴን ኩሽ ሰመ ጉሻመ ካሰማ ዙገው መኪና አላኪ ድንጉሊ ፍኬቴምታ እንፍል ደገንዲዳ ገንዴ ኩሽ ከመን ገንዴ ደቴ ከመን ኢሳ አኔ ደቴ ያመ ዙገው ኪላኪ ገንዴ ኪላን ኪላ ቸም ገመን ይዝጉስቴ ዝጉስቴ እንሳሪኪን ይዳ ያመ ከመን እየተደራጁ ቆሻሻ የሚያስወግዱት መተው በየሪቱ እንደማንኛውም ህብረተሰብ ተመዝግበው ብር እየከፈልን እንዲወገድልን ብዙ ጊዜ በነግራቸውም ግን እነሱ ይሄን ሁኔታ ማመቻቸት አልቻሉም። የነሱ ችግር ይሄ ነው። ህብረቱ እንዳልኳችሁ ቆሻሻው የሚወጣው ከዚህ ነው። ግን ህብረተሰቡ የሚጥልበት ቦታ ስላጣ ነው አምጦ እዚህ ለሚጥለው። ስለዚህ ከተማው እንዳልኳችሁ እነዚህ ነገሮች አመቻችቶ አደራጅቶ ቢያስገባልን አሁንም ነገም ነገ ወዲያም ቆሻሻውን ከፍለን በገንዘባችን ለማስደፋት ሁሉም ሰው ቮለንታሪ ነው። አይሎ ኪንሳክስናይ ኪ ላኩኪ ባለሙያ ኪለ ነው እስክለዋ ከኛ ያ ላን ባለሙያ ግንዛቤ ፌጠራው ስታው መደብ ናቂሲ ዝኮ ነው ይዳ ኑሮ ድቁናኒ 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 ከተረቲኒ ነማ ቸኬትሰርና ካን ከመ እንደ አመታዊ ሪፖርት ዲግዛን ስንቆ ቆጃጊ ኑሮ መልከታኔ መልከታኔ ከቸርካ ያላኪ በነንና ነገር በሰርቪስ ኑሮ ሊውደ ከመስረግና ካናናጊ ጃናይስ ጀመርናና ግንዛ ፈተርናና አርብ ሲያቅ እንሳክስታው ድዲብዳ አንቲ ቸርነጊ በነንና ነገር እንሳክስተና ግንዛቤ
ፈጠራ ባለሙያን ይውሰ ናሪ ካልኩት ሜዲብስታ ይያ ነው ያጋስ እንቶጂ እንግዲህ ወክልኔ ካቲካማ እንሳርስተ ናሽኖል ማግዲብስት ካማጊት ግንዊ እን እንሰሪ እንሳርስቱ እንደሲ እንታ ኮ ሳሚ ካንስቴም ሼር ቸገርተው ሳሚ ካንስቴም ሼር ስካን ይዞት ከይተ ለክል ቦትና ነው ጊዮን እኪ ነው ስዋቂ አይኔ ታይዋኒ ህዝብ ያቃኔ መሰረታዊ ዲቤ ቹዋ ዲባቃዊ ህዝብ ጉድና አርዳታኔ ችግሪ ናይሶ ግንዛይ ፌተራን ኮሚቴ መረጥናና ኢምፕሊኬሽን ኩርቲ ካይሰን እንደሲጎ አ ማበር ባላ ቃን እናና ዶክመንደሲጎ ዳራ ይሰውነ ነጂ ቱደናን ጉሽኖ ሰራቲኒስም ጉሽሰና ኦኬቴሚ ገና ፕላን ኪላ ሆኒ ገና ሲሪስተም ገሪኒሲ ትክክሊኒ ፕላን ነም ዴብስተ ቦቲ ላኪ ግዜዌ ግዜ ቦቲ መረጥና ነጊ እንደገና ግዜ ቦቴ ዳ እንደዋቀኝ ሹል ሊስ ኬር ነን እንደዋቀኝ እንደ ሊስ ኬር ነን ግጉ ኮሚ ቦቲ ሰፈር ዲስክ ፌኩሪ አግባብስኪ ወጌት ሰው ቦቲ አጋታሚ ተከቴሙ ነይሱ እና ኢላኪ እንዲስ ፍናለ ትከመስ ዳ ፕላንዳ ሚድብስታ ሽክስ ቦቴ አጉምንች ወኒ ያገማ አን ፕላን እንግራዚ ወረስተው አጉምንች ወኒ ያጉ እነና ካናኪ እንደ ፕላንዳ ኩሲ እቺን ነው ደብቲ ደ ህብረተሰብ ዲስክ ለቺን ነው ደ ቦቲ ደ ምቹ ያቆደ ቦቲ ደ ፕላን ነው ክሬካ ከታይስ እንግዲህ ነጂ አመቸችን ስናና ቆሚ ቦቲ ዘገጅና እናና ከንሺ ዝግጅት ትረስክ ነው ከብር ስንራ ካንታንት ካ እንግዲህ ናካ የጋሪ ዝኩት ሲንግና ኮኪ ኮንደምኒየም ዙሪ ዳንገርዳ ሀገስተና ኮ ነው እንግዲህ ታዘብ መስልኛ ኮንደምኒየም ዳንገርዳ ክላ ጋፊ ዳደስ ግቢስቱንኩ ምንጭ ካት ሲንግና ሳከል ካንትንስ ካሊና እንደስ ደሜካ ብቲ ብታ ዝኩስቱንኩ ሳምካ ካከል ካንትንስ ታስተወርነስ ካሊና ያገስ ጎት ካቢቲንግ ሴ ካማ ሰችግሮ ኸየስ ጋፊ ዳደስ ግቢስቱንኩ መንካ ፈረሳንታ ካንታንኩ ሳካልካ ካቢቲንግ ሴ ካማ ካሲኒላ ያውሳ አካሉ አቲና ነካ ማጂ ከዝኩን ካንት ስታመጊ ጋማ አንሽ ካን ዲግስናኒ ክላሳ እንዲ ተመሚል ሲስታለኪ እንሽ ለንግን ግቢስታዋ ታግቢስቱ ጋማ ግቢስተማን ሆንግኒ እንሽ ድሳቱ ዘመን እንሽ ፊያ አዴስታኪ ምስታዊቱ ዱንታማኪ እንታያመኪ ቱቡፌነደማኪ እንታያመኪ ዝኮ ጋውላ ጀማጊኑ ካሱን ደሲ ችግር ፌቴርስተስ ሲገሬ ታውን ደም ሆቴል እየተከፈተ ቤት እየፈረሰ ነው ያለ እየተናደ ዘኩት የንግኖ ፌሪስት ካማጊ ዘቀስታ መገብገናቴ ካማጊ አግስታኑ ካርቲዴስታ ፕላንዴሴጋ አጋፊዳድስ ነኛ ሚንቺጊዛይ አጋፊቲ ቴሬታናና ካሲኑ ኒውላ አቂ እምስታማን ሲውስታሽ ባኑሳጊዞ አንግራ ቀይስታማ ሊዩስ ኒኪላ ዋይጎ ጆዋ ቀክላ ፌሪስታማ ኒኪላ አንግራ ፌሪስታማ ግቢታውሺ እንኳራው አቂላ ኬቴማዳ ጉድጋችትንታ አቂላኪ ኮይቴታ አንኳራው አካልላኪ ከተማው ሲጀመር ሰው የለውም ጮህ ሚሰማ ሰው የለም ተደጋጋሚ ጊዜ ካቢቲንስና ሚንች ጊዝ ጋፌ ሲዌ ካላካልኝው እንጽሪው ካስትሬስ ጀሜርናና አግልግሎቱት ፌቲንግና ሶሳ አላፌስታ ኬቴሙች ይጽንጽው ሰከንቲዋ አሪስታ ካስናሽኑራ ያሬስ ጉላም ቡስታሪስቴ ቀይቴ ይንስ ካሊስታ ያላኪ የደረሰ ጉዳይ ቢሆንም ግን እስካሁን ድረስ መፍትሄ ሊሰጡን አልቻሉ። አከላፈ ከላተ ተግባተ ጎ አረስን ቆጣራ ይኑና በቃ መፍትሄ እንከክሬ አንን ያቅለይ ላን ሹ አቅስከ ሰዛን ቆቅስከኒ ደንዳ አፈንታታ ምንከስራተን ከሰገ ድረክ አፈንታኪቲ ሳፈራኪ ዝቆሳቀ ወስኖ ዝኩንኩ ሳፈርካ ቆካ አፈንታኪቲ ላን ሹ አቅስኩን አንስ ውስ ድብስ አፈንስተናና ንይናኪ ገድስ መፍተትናናኪ ከናስከኖካናኪ አገን ንኒኪኒ ተዝኩን አፈንስተና ቆንዝስኪ ከነ ወንሽ ለሰደዋ ጃው ውስ ንክላን ሊንግዲን ትንክሎ ወይናናኪ ንውስ ተከላን በካኔጃ ናከ ያለኪ ተስኖኪ ገራኩኖኪ ለኪ ሰህጎ ተግይታንኩ መመሪ ኩትሪ ሹዋስካ ላንጌታ ሁለት ላንጋሻይ ናው መመሪዝኮ ዳማለ ህገወጥ ግስታቲ ዋንጎ ኮርኮሩምና ከያወስ የጉስና ላስቲክስ ሸራስክላ ግስታ ለኪ አስተዋይ አንያን ዝኮስኩስ ያንስስ መመሪስ ኪቲስቲስ እናና ክሶ መሰረታኒ አግራን ሽክላ ክስ እንግዲህ ጊዮዳታን ባያላኪ ውሳኔ እስካለ ከያላ አናንስ ነው ሶክላ ያው እንሰስ ቸገርጻና ግዝኮ እንኝ መመሪ ጋማ እንዳማ እንሳኪት ጻው ህግ ወደ ይዝኮ እንኪ አጠቃላይስ መመሪ 37 ሹዋት ካላመታ ላንጋሻ ሶዝኮ ጋማ አንኛ አጠቃላይ ሰገ ግማቴ ሰጉናው ኮን እን የን የጋሪ ኒኑሳ ናው ኒኑሳ ጋር ካሎ መመሪ ላኪ አንተና ነውዝኮ አንኪ ሉደስ እንሺ ከፍ ነው ደስ አዲስ አበባ ላይ ስማምስ ያግናና መመሪ ክላይ ነሽ ነው አንጂሲ አንሱስ አንደስ መሰጀ ጁትሳ ሲ ከመሳ ናይሱሳ ቺትንቴ ደምቦ ፍሻንተ ክላ አገዝ ነሽ ነው አንጂ
እንደና ያስከለ ገንዘብ ፈጥተናል እናኔ ናጂኪ ባንኩ ተከምሳን ኩክዝኩና አንኪ አሳ መመር ለገፋልኪ አን መመር ናይሱከ ከየምና አግነሲ እልኩን ሽክላ አምፕራዝ ኩንኩኪ አሳ መመር እንካናና ናጂዳን ሽክላ ከፍተት ፈጥተሮ እንፈልቴ ካያላኪ ቅኒ ሰሮኪ እንደ አስፋልት ዳሪ ደንተ ኮምን ግብስቲንኪ ክችክቻ ጋይ መመሪግና ወክቶ አመው ሽኮ ከረሽ ወራው ሽ እንደ አስፋልት ዳዳ መኖራት የሆኑ ብቲ የግድ መኖሪያ ቀናና ባይስታላኪ መኖሪያ ቀስታላኪ እንተኮ ኢንጂኒር ወይም አክቲቭ ያው ብቲ መኖሪ ማና ባናውስ ይገራላ ፕላን ንግድ ሹኬሬ ንግድ ሹኬሬ አኪሳማ ኪስትካ ፕላን ኪስትካ ፕላን ንግድ ሹኬራ ነካ ከኒክል ኮንዶሚኒየም ግብስቱስኩ ክሪኪ የጊዛ ያው ንችግር ላጋ አጉኪ መኖሪያሬ አ ንኪ ፕላኑ ህጊ ንሽ እንደዚ ኩንኩ ሰረቴን ካስ ግንዘ ፈቴርነ ነብረ ህብረተሰቡ ለዌትናና ጻሜ ወገ አግባብስ ወገ ጻታ ግንዘ ፈቴርነና ለነ ይለከለ ማት ክፍተትስኩ ግን ያጉኑ ሙከሪማ ትንሽ ክለዝኩ አጋታሚ ተሰብሰብስ ነው ዳ ኩቺቲ ደክንዳኪ ንኝ አጀንዲ ይው ለይጓለክ ኬቴሙ ጽዳቲ አጀንዲ ሁል ግዜ ጄ ዙረ ዙረማ ያቀስኩም ክለ ህብረተሰብዝኩ እና ከንሽ ህብረተሰብስ ተሳትኩስ ጽንቁተት የሆነን ካሉን ይሄ ብትቻኒን ግረዝ ገባ ያነን ገደ ናከ ሸግት የሆኑ ትረ እናኒ ውለን ያቃይሱ ስታም ግምትስታል ውስናቂ ግንዛቤው ችግርዝ ቆጮኒ አብዛኛው ያቅ ወደ ሳሚዝ ጉስታውስ እንደ ሳሚዝ ጉስታኒ ሽክላ ችግሮ ፈተራ ግን ያቅ አንደኛ ግት ከቲሙስ ገት ስቲኪ አብልሽ ቤተሰብ ደክን ችግሮ ኪንደክ ፈተራ ግን ያንዳንዱ ያቅ ውላ ቀውለይ ግን አብዛኛው ያቀናነ ንገምት ነው እጉ ንይንሺ ሁላስ ከተሙ ህብረተሰብስ ግንዛፌ ፈጥርናና በቃ እነሱ የሆነና ለግን ነው ይደለ ያሁን ክፍተት ማትስኩ ክፍተት ከተሙ ጭንጻ ቀዳ ጉዳይ ካንታንኩ ትፈት ግን ካስታ እንፍልታቅ ኩስንይስ እንቤት ነው ኺ ኢስታ ተካሲ ካማ ዝቋንትካ ንአሾስ ፋይስታው ሳጊ ኢጋሪ ስንጻ ቀስተንስ ፈካድን ካኾ ዙማና ነጅፋናይ ሳፈር ትራታ ካማ ሳፈር አገር ታጊ ትራታ ትናና ተና አክስናና አከይ ጽትግናና ዝኩናውሳ ኑሮ ማባራይ ኑሮስታ መንገስድስ መፍተክትናና መንገስተስ ክግዳፎይናና ዝኩናውሳ ኑሮ ጉፋናዊ ለስ ዲቮፋናው ላኪ ትሪናው ነው እንጽሪሳ አቆ ህዝብ ወለካሲ ካሲትማ እና ዲባፍ ፍታና ታውተናና ጽዳተና እንት ዲባፍኒ ህዝብ ወዩሳ ገለገሉኒ ኢረስ ኢታላሰ ኢቹሳ አገለገሉኒ ችግር ይለው ችግር ወታያ ካና ደንግዲ እንደገና ባሳማ ያዝ ችግር ታኪኒ ምፕላንና ምፕላክ ግይታሽው ሹዋሴ ዛግ ቢቶዝኮ ላንጌታ ንሽንዳ ላንጌታ ንኖግ ቢቶዝኮ አሳ አይጋ እንገርዳ አሳጊ ክራይ ሰማ ተከምስተው ክለዝከዋ ካኔ እንኩራው አሪኝና ሳንኩራው ኩሽኒኝና ሳ ኒ ሽንት ቤት ግንዳ ግንሽ ግስስተማ ሁታ ገደዝከዋ አኒ ሽንት ቤት ንሽንዳ ግስስተማ ለምሲግላት ያሰዳ ብስቲያ ፈዋቂ ተከምስቴ አንዳ ጽንሳ ወረርታ አንዳ ሽተ ተንሽክለምና ቲያቲያ ፈረጻንቲ ግብረ ኃይል ዝኮ ገማ ላንጌ ታሪስ አደረጀ ነው አኒ ያደረጀ ነው ካማ እንሳ ህገው ታርነሲ ፈረሳ ታሲው ነው እኮ እንዴ ኖጂኪ ደግና ገማ ኖይስ ዘቻቤል ካያላ እንዴ እምፕል ሄደት ኪን ሽክላ ማራ ኒውሳ ማሬ ካለማ ዳረክት ነው መስካላት ያ ነሲያ ተቋቋሚ የኢንስፔክሽን ኮሚቴ አለ ስለዚህ ባህልና ቱሪዝም አለ ንግድ አለ ከተማ አገልግሎት ወይም መዘጋጃ አለ ሰራተኛ ማህበራዊ ጉዳይ አለ እኛ ጤና አለን ከዚህ ጋር በትሪትሞ ቼፍ አንቲ ኮሚቴስ ኮ ባይልስታ ቱሪዝሞ ጌተስታ ገቤሉ ለማት ኬቴሞ አግልግሎቲ እንጻርስታንት ካውስታ ማቤራይ ጉዳይስታ ቲን ማንዲንጋው ስፌትግናሊ የጋሪስ ቼፍ ንግኒውሳ እንጽሬስታ እርምጄ ኪላ ካስሙ እንጽሪ አብርታን ዛርስቴ እንዳ ኮንዶሚኒየምዳ ኢቢቺ ያጋውላስ ሌኩዳ ኬቴም ካጋዳጊ አግስታን ኩዳ ኪላ ቻሪንግንካ ስራርስ ግቢችስቱን ኩንግንካስ ጊቱ ፍቃድ ኢስታው ያጎኒጊ ከችክቺ ጋቲያ ትሽንግናስታ ቻሪንግና እምፕልዳ እንታኮዳድስ ግቢችስታማ አምፕልዳ ቴኬምስትን ቱስታ ጋቲዌር ኮንደሚኒየም ግቪስቱስ ናሬ ካሎ ቲሽንግና ስታቻሪንግና ግቪስታ ስኮሬር እናርንስ ኖጂ ቼፍንጋንትካ ኮሚቴ ሊያርንስ ክቼ ታሲዮናራር እንዴ ስፌሮስ ኩትሲ ጉዳይ ካንተው አካል እንታኮው ቲሽንግና ስታ ቻሪንግና ግቪትስታ ታፍካዱ እይን ክችክቺ ጋቲዌርንስ ክቺን ቱስታዌር ስለዚህ እኛ ከኢንስፔክሽን ኮሚቴው ጋር ይሄን እንዲስተካከል እናደርጋለን ለወደፊት ግን የሚመለከተው አካል ከጎን እንዲህ አይነት መጸዳጃ ቤት እንዳይሰራ ፈቃድ መስጠቱ ስተት ስለሆነ ይህን መፈታት አለበት የሚል ሀሳብ አለ። አቶ ንብረት እጋፊት የፌሴሙንኩስ አቅስ ናካኪላ
ቴስፌ ኮቺናውላ ካብስ ደብዳቤ ታምጽንስ ሲዊልስ ክብስታን ታስታ እንዴስ ፈይሮስ ኩቲ ጋዊር ምጄ ካትስታውስ ተክላ ኸይትንጻና ግቢስታ ደብዳቤ ታምባ ናክለ ድጋሜ ክለ ያኩን ሲለችናውላ እንደገና ምሽክለ ሰላማዊስ መንገድስ ሉሰር ምጄ ሉሰርንሳ ካትናውላ ሰላማዊስ መንገድስ ምሽክለ ኩሻን ኮያኩን ምሽክለ ሲለችናውላ ነውጂ ግንዛይ ክፈቴርነ ደብዳቤ እንደገና ድጋሜ ታምጽኒ አንዲስን ጋኑን ኩሲን እንግስ ምሽክለ መጨረሻ ርምጄ ካትኒ እናናውና ክዝክኑ ዋስ ግዲን ችግር ኸይስታ እንግዲህ ያንስ ጌርክስ ሰኺኒርናማ ኩርንስ ቸገርታ ያቀጭኩኒ በቃ ከንቲባሊ አጠቀለ ከተማ አስተዳደር ለጋራ ሲሆነ ነው። እንግዲህ እንፕል ተቆምኩቺ ሰፈት ሲመጣ ያን ሲ ግብራኤል ሚርስታ ገኒ የጋራ ሲሆነ አቆሙ ምን አንም ፕላግናና ንቁታጊ እኒ ቀላል ርምጂ ምክንያቱም ገወት አገኝ ሲ አቶ ንብረት እንፕልታክ ፎክሳ አዋጆ ደምቦስታ ሜሜረ ኬቤርቲን ቱስታው ሰቶኬም ካማ እንፕልታክ ኬቴሙቺ ቲንቲው አማራር ካሊስታ ኡማይቴንካሊ የጋሪ እንጻክስቲን ፋይታው ስታክላ እንትሬንቶ ፌፌንጻና አይኪላውን መመሪ ፍከረው ሱቾ ፊያማ ፍትሴማው ሰድርጊቶ ኮቴቭስታታ ነ አካቪዳ ምሽክላ ንጽዳትዳ እንደቲንዳ ተንኮ ምሽክላ የጋንኩይ ናውሶ ኮሸሺ ፍሽካማ ተውዳል ጅልድ ገንኩ ምሽክላ ኮቴቭስታንታ ማብሪስ ትሪትሚካማ ናይፍቺ ንሶ ኮሸሺ ሳበሳብካማ አዚገሽ ተቅደ ቡቲ ልዝገን ኩስኩን ናይፍቺኑስ ሰሰባሰባን ኩስኩን አሳ ትል ሰንቲ ወኒ ንስከ የካማ ወሰን ስተቅደ ቡቲዳ ኮሻሺ ዝጉስታታ ሲዋንታ ሊውስ ዝገብ ሳቂቂ አገለት ከብን ነው ይስንሽል ትኮሜንታ ሰሰቴ ቨርናንታ እዝብቴ ቨርናይታ ፈናውን ነው ናኪኒ ፕሮግራምን ቶይስ ታምስንስ አብርታ ጂንገት ሰውንኳ አንድ ደረጃ ጀርባውስታ ካሜራው ማይቲኒ አዝመራው ሞገሲሊ አብርታ ጂንገት ሰውና ሊ ፕሮግራም ታምትንግሬ ቦክስቴ ቲኒ እንደቀቀል